ሰላም ጌጤ ነኝ። ወንዶች ጉዶነናል ጉዶነናል። ወንዶች እያያችሁ ነው እንደዚህ ያረጉ። በቃ እኔ ራሱ በእውነት 87 ወንድ ነው የለከፈኝ። ማንም እንዳለ መላጦች ናቸው ሴቶች። እዩት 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 እዩት። ወይኔ ጉዴ ፈዳ። እዩት። ወይኔ ወይኔ ወይ እንደዛ እና እንዳታምኑ ማንም ሴት በቃ አልኳችሁ፣ ኤቭሪቲንግ መላጦች ናቸው። ማንም በፀጉሯ የምትተማመን የለችም። እኔ አስተላልፍ ያለው ወንዶች ከዚህ በኋላ እንዲበርብራችሁ ጎርጉራችሁ ምናምን አጣሩ። ሁሉም እንደኔ መላጦች ናቸው። እሰይ አስተዳደፍኩልሽ። ጉድ አልክድህም ቅህም እንዳላልሽኝሎ ቃልሽ ተበተነ ተእናደ በሙሉ የሰራሽን ሲሮ የበደልሽን በደል የበደልሽን በደል ልፋት እንዲካሚ ሰታበሽው ገደል አዳይ ጭካኔ ምን ያንሳል ከመግደል ያጎረሰሽ እጅ ያንተ ራስሽ ክንድ ያንተ ራስሽ ክንድ ዛሬ ማልጠላሽ መይ አሁን የመውደድ እንዳንቻ ጨከንማ ተስፋ ይቆርጥ ሞዴ ላላላላላላላላላርገሽ መሄድሽ እንደምንችለው አለንጀቴሽ እኔ አልከዳም ያልሽኝ ለምን በመንገድ ላይ ታልሽኝ የኔ ማዝ ፋዘር ለዘመናት ተቆጣጥሮት የነበረውን ሞቃዲሾ በቁጥጥራችን ስር አውለነዋል። 1900 ተሳስቶ ግን 2013 ሞቃዲሾ በእጃችን ገብቷል። ፈረሰኛ በእጃችን ገብቷል። የቀረን ምንም የለም። ብልጽግና ትላንትና ማታም ዛሬ ለሌት በልሜ እየመጣህብኝ አደርኝ ታምሜ ብሮም ስራ ነው ቅዳሜ ነው ባሉ ያለበት አገር ምንድነው ቋዋሎ ቆሜም ተቀምጬ የጥጃ ማሰሪያው ስሙ ነው ጉንጉን እኔ ከወደድኳት ዝንጀሮም ትሆን ናይኔ ገላ ናይኔ ፍቅር ስላይ ነብራን ግርምሽ ድረስ እሺ በግርምሽ አስደነገጥከኝ እኮ እኔ ልደንግጥ በግርምሽ ግር በግርምዬ ብዬሽ እግዚአብሔር ይስጥ ውለዱ ክበዱ ከማን ጋር ከግርምሽ ጋር ወንድም እኮ ነው ይውለድ ይክበድ ከደረሰ ማን ነው ደረሰ ስራ የለሽም እንዴ አንቺ ስራ የለሽም 10 ብር ሰጠው ብለሽ እኔ አንቺ 70 ዘር ማውቀ አለብኝ ፍንጭቷ ነው ምልክቷ ለዝላዛ ነው ሰውነቷ ሸብረበ አካሄዷ ያዝ ነው መውደዷ አመለካከቷ ሸግዬ የሰራ ካላቷ ሆይ ሆይ የቱ ተወዶ ሆይ ሆይ የቱ ሚጠላ ሆይ ሆይ መላ ካላቷ ሆይ ሆይ በውበት ሞላ ሆይ ሆይ የንጋት ኮኮ ሆይ ሆይ የንጋት ልጅ ሆይ ሆይ አንቺን እያሰብ ሆይ ሆይ ለክረመው እንጂ ሆይ
ሆይ ሆይ መናው በባዶ ሆይ ሆይ የሰው ልብ ወስዶ ሆይ ሆይ መናው በደጅ ሆይ ሆይ ጎራ በይ እንጂ ሆይ ሆይ መናው በሩቁ ሆይ ሆይ እየናፈቁ ሳከሬ አንተ መውደዳ ሳከሬ ፍቅራ ብዲ እማከላከ ጋራውም እንደሆነ እንመጣለን። የህስትክን ሚዘን ጥርሳችን ስንሰቀስቅ ነው ምን ወለው። ያስተር ዘፈንም እንደሆነ እየሰማን ነው በአይነት በአይነቱ። አዲያ ምኑ ላይ ነው ፋራ የሚሉን? አሁንስ ጨነቀን እኮ ራ